ዛሬ በሃሽታግ መረጃ ተከታዮቹን አንኳር ወሬዎችን ቃኛለን። ከዛሬ 6 ወር በፊት ከ2 ቢሊዮን ብር በላይ በሚሆነው ገንዘብ ለማን እንደሚከፍለውና ከማን እንደሚሰበስበው አላውቅም ያለው አዲስ አበባ መንገዶች ዛሬ ምላሽ መስጠት አልቻለም ሲሉ የአዲስ አበባ ከተማ አስተዳደር ዋና ኦዲተር የሆኑት ወይዘሮ ጽጌወይ ነካሳ ገልጸዋል። ዋና ኦዲተሯ የከተማዋን የመንገዶች ባለስልጣን የኦዲት ውጤት ምላሽ ከምን ደረሰ ተብለው ለጠየቁት ጥያቄ እስካሁንም ምንም ምላሽ አላገኘንም ብለዋል። በፕሮፌሰር በየነ ጴጥሮስ የሚመራው ማለትም የኢትዮጵያ ማህበራዊ ዲሞክራሲ ደቡብ ህብረት አንድነት ፓርቲ መጠሪያ ስያሜውን ቀይሯል። ፓርቲው ባለፈው እሁድ ሐምሌ 9 ቀን 2009 በአዲስ አበባ ባካሄደው ጉባኤ መጠሪያ ስሙን ወደ ኢትዮጵያ ሶሻል ዲሞክራቲክ ፓርቲ እንደቀየረ ውሳኔ አሳልፏል። ሐሰተኛ ሰነድ፣ የትምህርት ማስረጃ ያላቸው ሰዎች በተሰጠው ጊዜ ራሳቸውን አጋልጠዋል ሲል የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አስታውቋል። የክልሉ መንግስት ሐሰተኛ ሰነድ ወይም ማስረጃ ላላቸው ሰዎች ራሳቸውን ቀድመው እንዲያጋልጡ ከሰኔ 14 2009 ዓ.ም እስከ ሐምሌ 14 2009 ዓ.ም ድረስ ጊዜ ተሰጥቷቸው እንደነበር ይታወሳል። በአማራና በአፋር ክልል አጎራባች ወረዳ በተነሳ ግጭት የበርካቶች ህይወት ማለፉ ተጠቁሟል። የአማራ ክልል መንግስት ኮሚኒኬሽን በበኩሉ ግጭቱን በዘላቂነት ለመፍታት ጥረት እየተደረገ መሆኑን አስታውቋል። በአማራ ክልል ሰሜን ወሎ ሀብሩ ወረዳና በአፋር ክልል ጭፍራ ወረዳ ነዋሪዎች መካከል ለአራት ቀናት የዘለቀ በመሳሪያ የታገዘ ግጭት መፈጠሩን የጠቆሙት ምንጮች በግጭቱ 14 ሰዎች ህይወት ማለፉን ገልጸዋል። በሽብር ወንጀል ተከሰው የነበሩት የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ ክስ በቀረበባቸው የሽብር ህጉ ሳይሆን በወንጀለኛ መቅጫ ህጉ እንዲከላከሉ ብይን ተሰጥቷቸዋል። ቀጥተኛ የሽብር በመፈጸም ክስ ተመስርቶባቸው የነበሩት አቶ በቀለ በአቃቤ ህግ የቀረበባቸው የማስረጃ ዝርዝር የሽብር ወንጀልን የሚያመለክት ባለመሆኑ ግዙፍ ባልሆነ መሰናዳትና መገፋፋት ወንጀል እንዲከላከሉ ብይን ተሰጥቷል። የባርሴሎና የስፖርት ዳይሬክተር ኔማርን ለማዘዋወር የጠየቀ ክለብ እንደሌለ አስታውቋል። ለዚህ ደግሞ ምክንያቱ ውል ማፍረሻ ላይ የሰፈረው 195 ሚሊዮን ፓውንድ ማንኛውም ሀብታም የተባለ ክለብ ሊደፍረው አይችልም ብለዋል። ኔማር የአምስት ዓመት ኮንትራት ባለፈው ሰኔ ወር ላይ ለካታሎኑ ክለብ የፈረመ ሲሆን ከላይ የተጠቀሰውም የገንዘብ መጠን ተጫዋቹ ከባርሳ ሊወጣበት የሚችል ሆኖ ከውሉ ጋር አባሪ ሆኗል። የቀድሞ የአርሴናል ድንቅ ተጫዋች ሮበርት ፒሬስ ቶማስ ሌማር በዘንድሮ የውድድር ዘመን መድፈኞቹን መቀላቀል ያለበት ትክክለኛው ተጫዋች ነው ሲል አስተያየቱን ሰጥቷል። እንደ ፒሬስ ከሆነ ሌማር ለእኔ ምርጡ የፈረንሳይ ተጫዋች ነው። በቀኝና በግራ መጫወት ይችላል። ጎሎችንም ያስቆጥራል። ለጎል የሚሆኑ ኳሶችን ያቀብላል። በአጠቃላይ ቶማስ ሌማር ልዩነትን መፍጠር የሚችል ተጫዋች በመሆኑ ለአርሰናል ትክክለኛውና አስፈላጊው እሱ ነው ሲል ገልጿል። የዛሬ የሃሽታግ መረጃ ወሬዎቻችን እነዚህን ይመስሉ ነበር። ለበለጠ መረጃ ድሬ ቲዩብ እንዲሁም ኒውስ ዶት ኢቲ መጎብኘት ይችላሉ።